سلام لنانتي هون زاري بزي سكايلايت هوتيل يتغني نو بيتيبيا انجلاوان ابيكسال تولت كونسل نا وين بيتيبيا انجل امانيچ كونسل مكاكل تفطر ينبروا لينت عندي هونبت كن بمونو زاري بزي هوتيل لاي ሁለቱ አካላت ጋዜጣ መግለጫ መስማታቸውን ጋዜጣ መግለጫ ምስጥበት ቀን ነው ይሄን ፕሮግራም ባጋጣሚ እኛ በአዲስ አበባና አካባቢው ቃለ ህይወት ወይም በቀጠና ደረጃ ኢትዮጵያ ቃለ ህይወት ካሏት ቀጠናዎች አንዱ አዲስ አበባ ቀጠና ነው። በዚህ አዲስ አበባ ቀጠና ደግሞ ሁለንተና ታድሶ በመንፈስ ቅዱስ ኃይል የሚል አንድ እንቅስቃሴ አለ። ያንን እንቅስቃሴ ከሚያስተባብሩት መካከል ነንኛ የሁለቱን በእብነት ወይም ደግሞ የዚህ የአብያተ ክርስቲያናት ህብረትና የወንጌል አማኞች አብያተ ክርስቲያናት ህብረት ካውንስል አንድ መሆናቸውን የሚያበስር ዜና ስንሰማ በጣም ደስኛ ስለነበርን ይሄን ጋዜጣ መግለጫ የሚሰጥበትን ቦታ መቻች እንድንሆን ለአዲስ አበባ ቀጠና ይሄን እንድል ስለሰጠን እኛም በጣም ደስ ብሎን ስንጸልይበት የነበረ ነው። ቢያንስ ከአንድ አመት በላይ የአዲስ አበባ አካባቢ መጋቢያን ተሰባስበን ረጅም ጉዞ በጸሎት ቆይተናል። አንድ እንዲሆኑ የኢትዮጵያ ቤተክርስቲያን አንድ ከመሆኑ ውጪ ሌላ አይደለም እንደሌላ ስለምናውቅ ክርስቶስ ያለው አንድ ቤተክርስቲያን ነው። የክርስቶስ አካል እንደመሆናችን አንድ የመሆን ምስጢር ስለሚገባን አንድ እንድንሆን የብዙ ዘመን ጸሎታችን ስለነበረ ይሄ ስኬት ስላገኘን ደስ ብሎን ይሄን ፕሮግራም እንድናዘጋጅ ስንጠየቅ በደስታ ነው የተቀበልነው። ቦታውን ፋሲሊቴት ከማድረግ አንጻር ይሄንን ስራ እየሰራን ያለነው በዚህ ምክንያት ተገኝተናል። በጣም ደስ ብሎናል። እጅግ በጣም ደስ የሚል ጊዜ ነው። በመላው ዓለም የምትገኙ ቅዱሳን እንኳን ደስ አላችሁ። ከዚህ በኋላ አንድ ስንሆን ነው ቤተክርስቲያን የምትፈወሰው፣ አንድ ስንሆን ነው ኢትዮጵያ የምትፈወሰው፣ አንድ ስንሆን ወንጌል በአደባባይ በጋራ ስንሰራ ወንጌል ሰዎችን ይለውጣል፣ ወንጌል ህይወትን ያድሳል፣ ወንጌል አስተሳሰብን ይፈውሳል፣ ወንጌል ህይወት ቀያሪ ነው። የዚች ምድር ታሪክ መለወጥ የሚቻለው እንደ ቤተ እምነት አንድ ሆነን ወንጌል መስራት ስንችል እንደሆነ ስለሚገባን ይሄንን እድል መፈጠሩ በጣም ደስ ብሎናል። እግዚአብሔርን ከልብ እናመሰግናለን። ሚዲያዎችንም ከልብ እናመሰግናለን። ተባረኩ።